Agichami, ajana, agichami, ona masanam bagnozaga, abarus tedeme. እናዎቹም እመጣለሁ ብለው ነበር እስካሁን ያው አልመጡ መንገድ ላይ ይሆናሉ። እስካሁን ለምን ቆዩ? ጧት አይደለም እመጣለሁ ያሉ ነበር። አይ ደህና ነው ይመጣሉ። አሁንም ያው ፀሐዩም ደህና ነው ዛሬ ዝናብም የለም። ነገ ያረስነው ማለ እንዘራለን ችግር የለም። የባቄላውም ደህና ይሆናል። አሁን እንደዚህ አየሩ ተስማሚ ነው። አዎ እንደምናችሁ አርሶ አደሮች። እኔ ስሜ ፈድሉ ደምስስ ነው። በጉራጌ ዞን ጌታ ወረዳ ሳቦላ ቀበሌ ውስጥ የግብርና የልማት ጣቢያ ሰራተኛ ነኝ። ሙያዬ የሰብል ጥበቃ ነው። ወቅቱ የመኸር ወቅት በመሆኑ እንደሚታወቀው በአሁን ሰዓት ባቄላ በስፋት እየተዘራ ነው። ስለዚህ ያንን ባቄላ እንዴት አድርገን መስራት አለብን፣ ምን ምን መጠቀም አለብን፣ ማሳችን ምን መምሰል አለበት፣ የማዳበሪያ አጠቃቀማችን ምን መሆን አለበት፣ ህያው ማዳበሪያ አዲስ ቴክኖሎጂ ነው እንዴት መጠቀም አለብን የሚለውን በቂጨሞ መንደር ላይ የምናይ ሲሆን በተግባር በአርሶ አደር ጓሮ ስለምናይ አብራችሁን ተከታተሉ። አመሰግናለሁ። ሁሉም ሰው ሰላም ነው? ደህና ናቸው? ሰላም ነው። ትንሽ አረፈድኩባቸው አይደለም? አዎ ትንሽ ያው የኛም የጠበቅንህ ነበር። እኔም እንዳረፈድኩ ትክክለኛ። ምክንያቱም ሌላ ልማት ቡድኖች ጋር ገብቼ ነበረ። በዛ አማካኝነት ነው ከሰጠኋቸው ሰዓት ጋራ በትክክል አልደረስኩም። እነሱንም እያነጋገርኩ ስለነበረ ነው። ብቻ ሁሉም ቦታ ያው ነው። እኛም ብቻ ሳይሆን ከውርጭ ሁሉም ለመብራቅ ሲል ሁሉም የዘራ ነው። ስለዚህ ለሁሉም መድረሱ አግባብም የሆነ ነገር ነው። እሺ ቁርስ ያዝዋ። እኔ አዘግነዋለሁ። ቡናው ቅጂ። እሺ እሺ። አንቺ ቡናው ቅጂ። እሺ ቀዳል። ቁርስ ብሉ። እሺ እሺ። ቡና ያዙ። ጠጡ። በሰልማን ጥሩ ቡናም ጠጥተናል። ቆሎም እንግዲህ ሁሉም ነገር አድርገናል። ባለፈው ጊዜ እንደተነጋገር ነው ያው ባልኩ መሰረት ማለት ነው። ምን ምን አዘጋጅተሃል? ሁሉም ተዘጋጅቻለሁ። ማሳውም አዘጋጀሁኝ። እሺ። ባቄላውም አዘጋጀሁ። ጥሩ። ውሃም አለ አፍልቻለሁ። ሁሉም ተዘጋጅተዋል። ማዳበሪያም አለ። ሁሉም አዘጋጅቻለሁ። ያው ማዳበሪያ አዘጋጀ? አዎ አለኝ። በጣም ጥሩ። አሁን ወደ ማሳችን እንሄዳለን ማለት ነው። እቃዎቹን አሳየንና አብረን ወደ ማሳው እንሄዳለን። አሉ እዚሁ ነው። ሁሉም እዚሁ አምጥቻቸዋል። ማሳየት ትችላለህ? አዎ። እስቲ አምጣቸው። እሺ። ይኸው እቃውን አምጥቻለሁ። እሺ። ባቄላው ይኸው፣ ያውም ይኸው። ውሃው እኔ ላምጣ? አዎ ይቻላል። የሞቀ ውሃ ነው። የሞቀ ውሃ ነው። ጥሩ እቃዎቹ ጥሩ፣ ሁሉም ተሟልተዋል። እሺ ጋሽ ሰልማን ያመጣቸውን እቃ እስኪ በዝርዝር ምን ምን እንደሆኑ ብታሳየኝ። ይኸው ወንፊት አመጣሁኝ። ይኸው ህያ የሚባለው መዳበሪያ በቀደም ስትናገር ስለሰማሁኝ ገዛሁኝ። ይኸው አመጣሁኝ። ከዚህ በፊት አልተጠቀምኩበትም። በአሁን በአዲሱ ነው የምጠቀምበት። ባቄላ ይኸው፣ ውሃ ደግሞ ይኸው አሙቄ አመጣሁኝ። ይኸው መቆፈሪያ ሁሉንም አዘጋጅቻለሁ። እሺ ጥሩ፣ የተባለውን አሟልተሃል። እዚህ ጋር መጣት ይቺ ቆፈሮ መጥረቢያ ያው መስመር ለማውጫት ጠቅመናለች። ይሄ ደግሞ ምርጥ ዘር ባቄላ ነው። ጥሩ፣ በጣም ቆንጆ ባቄላ አዘጋጅተሃል። እዚህ ውስጥ ያለው ደግሞ ስኳሩም ጨምረህበት ውሃ ሙቀ ለብ አድርጋ አምጥታል። እስካሁን ይቺ ደግሞ ወንፊት ነች። ወንፊቷ ማጥለያ ነች። እስካሁን ያልተጠቀምከው የህያው ማዳበሪያ ነው። በመግዛት ደግሞ በጣም አደንቃለሁ። ምክንያቱም የመጀመሪያ ነው፣ ለማወቅም ፍላጎት አለ። ስለዚህ ይህን ህያው ማዳበሪያ ምንድን ነው? እዚች ጋ እቺ ለሩብ ሄክታር ታገለግላለች እና መጀመሪያ እቺን ነገር በውሃ ባቄላዋን በውሃ ውስጥ እንዘፈዘፋለን ለ15 ደቂቃ እስኪኮማተር ድረስ ማለት ነው። ምክንያቱም ስኳር ተደርጎበታል። ከዛ በኋላ ይሄ ለሩብ ሄክታር የሚበቃ ከሆነ ከዚህ ላይ ትንሽ ወስደን ወንፊቱ ላይ እንገለብጠዋለን። ወንፊቱ ላይ ከገለበጥ ነው በኋላ ውሃው በጣም ከተጠነፈፈ በኋላ ፀሐይ ባለ ሰዓት ማለት ነው። በፍጹም ፀሐይ ቦታ ላይ መስራት አያስፈልግም፣ ይሞታሉ። እና መግባት ያለብን ነው ጥላ ስር ሆነ መስራት ነው። ደግሞ ያሸነውን
ወዳውኑ ወደ መዝራት መግባት አለብን። ማሳደር ማዋል አይቻልም። እነኛ ነገር ጥቅም አይሰጡንም። ማይክሮ ኦርጋኒዝሞች ናቸው ይያሉ። የዩሪያን ፋንታ ይተካሉ፣ ለባቄላውም ያገለግሉታል። በዚህ መሰረት አሁን ወደ ስራችን ወደ ትግበራው እንገባለን ማለት ነው። ለካ ብዙ ጥቅም አለበት ማለት ነው። ይሄ ህያው መዳበሪያ ከዚህ በፊት ስላላወቅ ነው እኛ አሁን ግዛ ባሉኝ መሰረት ገዛሁኝ። ግን ብዙ ምርት አመለጠን። ለምን ይሄንን ባለማግኘታችን ተጨማሪ ምርት እናገኛለን። ተጨማሪ ማዳበሪያ ስለሆነ እስካሁን ማግኘትም ነበረብን። ግን ካለማግኘታችን ስለቆጨኝ ነው እኔ አሁን ቶሎ ብዬ የገዛሁት። አጠቃቀሙን አሳየኝ። አሁን አሳየኝና እሺ፣ ባለህም ሰዓት በሌለህም ሰዓት ባለሙያ ራሳችን ሆነን ለመስራት ራሳችን ወደ ማሳው ገብተን እንድንሰራ አጠቃቀሙን አሁን እዚሁ አሳየኝ። እሺ ጥሩ። ኒያማ ማቀላቀያ ሳህኗን አምጪልኝ። በመቀጠልም አሁን ወደ ማሳችን ልንገባ ስለሆነ ጋር ሰልማን ምን መደረግ አለበት የሚለው ነው። መጀመሪያ ስኳርና ውሃ አሙቃ አምጥተሃል አይደለም? ከዛ በኋላ ይሄ ምርጥ ዘር ባቄላ ምንድነው የምናደርገው? እዚህ ውስጥ እንከታለን። አሁን እዚህ ውስጥ የምናየው ምን አለን? ባቄላ አለን፣ ውሃ አለን፣ ስኳር አለን ማለት ነው። የፈላ ውሃ ማለት ነው። የፈላ ውሃ ያስፈለገበት ምክንያት ለተወሰነች ደቂቃ እንተዋለን፣ እንዲጨማደድ ነው። አሁን በኋላ እናየዋለን። ይህ አልተጨማደደም አይደለም? ትንሽ ጊዜ ሲቆይ ይጨማደዳል። ስኳር ያስፈለገበት ምክንያት ደግሞ ምንድን ነው? የተጨማደደው ባቄላ ላይ ላዩ ላይ ያርፋል። ስለዚህ ከዚህ ጋር የሟሸሸው ባቄላ አውጥተን በማጥላ እንጠቀማለን። ማጥላው ላይ ውሃው ካጠነፈፍን በኋላ በዚህ ሳህን እናደርግና ይችኛዋን ለሩብ ሄክታር ትሆናለች ይቺ የታሸገችዋ። እኛ ግን የምንጠቀመው ትንሽ ስለሆነ መጥነን እንሰጠውና እናሻለን። በምናሽበት ጊዜ ስኳሩ ላዩ ላይ እንዲለጠፍ አድርጓል፣ ባቄላው ላይ ማለት ነው። ምክንያቱም አይራገፍም በአካል ሰርተን ስለምናየው ማለት ነው። እና ከዛ በኋላ ወደ አዘጋጀነው ማሳ ሄደን የመዝራት ስራ እንሰራለን። ሁሌ ይህንን ነገር ስናዘጋጀው ሙቅ ውሃ፣ ሁሌም በሙቅ ውሃ መጠቀም አለብን። ስኳር ውስጥ ደግሞ ከላዩ ላይ ሁሌ በስኳር ስኳር ከሌለንስ ማለት ምንድን ነው? ቶሎ ስለምንሰራ ነው አሁን የሞቀ ውሃ የተባለው። የሞቀ ውሃ እና ደግሞ ምክንያቱም በቀዝቃዛ ውሃ ለብዙ ጊዜ ይፈጅብናል፣ ማድረግ ይቻላል፣ ይጨማደዳል፣ መጨማደድ ይችላል። ግን እኛ ቶሎ ስለምንዘራው ለብ ያለ ውሃና ስኳር አድርጉበት ያልነው ለዛ ነው። ሌላው ደግሞ ስኳር ነገር ጠይቀኛል። ስኳሩ አስፈላጊነቱ ምንድን ነው? እዚች ጋ ያለች ውሃ የህያው ማዳበሪያ ዱቄት አጣብቆ እንዲይዝልን ነው። ለዚህ ነው የተፈለገው። እላዩ ላይ ማጣበቅ የተፈለገው ለዚህ ነው። ስለዚህ ስኳሩም አስፈላጊ ነው፣ ለብ ያለ ውሃም አስፈላጊ ነው። በቀዝቃዛ ውሃም ይቻላል፣ ቢሆንም ሰዓታት ይፈጅባል። ለዚህ ነው ጥያቄ። በጣም ጥሩ ጥያቄ ነው። ስለዚህ አሁን ወደ ቀጣዩ ፕሮግራማችን ነው የምንሄደው። ምንድን ነው እዚህ ጋር እንዳየው ተጨማዷል፣ የመጨማደድ ባህሪ አሳይቷል። ስለዚህ ወስደን ይቺ ማጥለያዋ ነች እዚህ ላይ ወስደን ውሃው እንደፋለን ማለት ነው። ይኸው ውሃው ተጠንፍፎ እንዳለ ወርዷል። በመቀጠል ምንድን ነው የምናደርገው? ወደዚህ ሳህን እናደርጋለን። ወደዚህ የምናደርግበት ምንድን ነው ምክንያቱ? ይችን ህያው ማዳበሪያ ልንጠቀም ስለሆነ ነው። ድም እንደነገርኩ ይሄ ለሩብ ሄክታር ይሆናል። አሁን ለዚህ መጠቀም ያለብን አነስተኛ የሆነ ማዳበሪያ ነው። ይህንን ምንድን ነው የምናደርገው? ላዩ ላይ እናርከፈክፋለን። ይኸው ላጣብቆ ይዘዋል። እንደዚህ የማሸት ስራ መኖር አለበት። ከባቄላው ጋር እንዲጣበቅ ነው? አዎ እንዲጣበቅ ነው። ላዩ ላይ እንዲጣበቅ እንደዚህ ይታሻል። እንደዚህ ማሸት ያስፈለገው አንድ እንዲጣበቅ ነው፣ ሁለተኛ ሁሉንም ባቄላዎች እንዲነካካ ነው። ይኸውልህ ይህን ይመስላል። ግልጽ ነው። አሁን ጥሩ ስራ ነው ያስተማርከን፣ ጥሩ ትምህርት ነው ያስተማርከን እና በዚህ መጠቀም ነው። ወደፊትም ቢሆን ካለዚህ አልጠቀምም። ሌላው ደግሞ ይህንን ካልኩ በኋላ ሌላው ደግሞ ምንድን ነው? ይቺ በዋናነት ኤንፒኤስ ቦረን ይባላል። ይሄ ማዳበሪያ መጠቀም ግድ ይለናል በዋናነት ማለት ነው።
ስለዚህ እንዴት እንደሆነ እዛ ቦታው ላይ እናዋለን ኤንፒኤስ ቦረን ለምርትና ምርታማነት ማደግ ከፍተኛ አስተዋጽኦ አለው እና ወደ ማሳችን ሄደን ወደ ተግባሩ እንሄዳለን ማለት ነው። ሁሉንም ነገር በዝርዝር ለማየት ወደ ዋና ማሳችን ጋር እንሄዳለን ማለት ነው። ጥሩ ነው። ተግባሩ ማየት ያስፈልጋል። ስለዚህ አንተ እነዚህን ያዝ፣ እኔ እነዚህን ይዛለሁ። ወደ አንተ ወደ ማሳችሁ እኔ ገበያ ልጄ ጥሩ ማሳ ተዘጋጅቷል እና ምንድነው አሁን የሚያስፈልገን ወደ ዋና ወደ መዝራቱ ልንገባ ነው። ያ ከመሆኑ ግን ያያር ንብረቱም ቆንጆ ነው፣ ዝናቡም ይኸው ምቹ ነው ለባቄላ ማለት ነው። ስለዚህ ማድረግ ያለብን በመጀመሪያ ደረጃ የባቄላ ማሳ ከሁለት እስከ ሶስት ጊዜ ይታረሳል። አርሳዋል ጥሩ ነው። ከዛ በመቀጠል ደግሞ ወደ ዘር ለመዝራት በመጀመሪያ ደረጃ ገሶፋሱን ይዛሃል መስመርና ሰምራለን። ከዛ በመቀጠል ምንድነው ወደ ማሳችን ስንገባ ከአምስት እስከ ሰባት ሳንቲም ቆፈሩ እንቆፍራለን መስመርና ወጣለን። ያንን ካደረግን በኋላ ሁለተኛው መስመር ደግሞ አሳይሃለሁ በ40 ሳንቲም ርቀት ሁለተኛው መስመርና ወጣለን። ሶስተኛውን በ40 ሳንቲም ርቀት እናወጣለን። በዘርና ዘር መሃል ያለው ደግሞ መጀመሪያ ዘር ከመጣላችን በፊት ማዳበራውን ነው እየዘራን እንሄዳለን። ማዳበራው ከሰባት ሳንቲም ብዬ ነበር ቅድም፣ አፈር ስናለብሳት አምስት ሳንቲም ትቀራለች። እሱም በአካል ስለምናየው ማለት ነው። በመቀጠል ደግሞ ከማዳበራው በኋላ ዘሯን በየ10 ሳንቲም በዘርና ዘር መሀል ያለው ልዩነት እየጣልን እንሄዳለን። ከዛ በኋላ እንደገና አፈር አልብሰ ነው ስራችን እናጠናቀቃለን ማለት ነው። አሁን ወደ መስመር ማስመሩ ጋር እንሄዳለን። የመጀመሪያው መስመር ከአምስት እስከ ሰባት ሳንቲም ጥልቀት እየቆፈርን እንመጣለን ማለት ነው። ጥሩ ነው። እኛ ይሄ 40 ሳንቲሙ ዝም ብለን በልምድ ዝም ብለን በራሳችን ሀሳብ በስተቀር 40 ሳንቲም 10 ሳንቲም ከባቄላና ባቄላ ርቀት ከጎንና ጎን 40 ሳንቲም የሚለው አንሰራም ነበረ፣ ዝም ብለን ነበር የምንጥለው። አሁኑ በጣም ጥሩ ትምህርት ነው የሚወስደው። አሁን ወደ መጀመሪያ ስራችን ነው የምንሄደው። የመጀመሪያ ስራችን ማለት የመጀመሪያ መስመር ማውጣት ነው። ከአምስት እስከ ሰባት ሳንቲም አላልኩም ቅድም? በዛ መሰረት ከዛ ጋር ጀምረህ ታወጣልኛለህ ማለት ነው። ጥሩ ቦይ አውጥታል። አሁን ወደ ሁለተኛ ቦይ በምንሄድበት ጊዜ 40 ሳንቲም ነው። መለካ ላይኖር ይችላል፣ ምናልባት ያው ግምታዊ ስራ እንዳይሆን ማለት ነው። ይቺ እስክሪብቶ 15 ሳንቲም ነች። ይሄ 15 ሳንቲም ከሆነ ሁለቱ 30 ሳንቲም ነው። ስለዚህ 10 ሳንቲም ይችን ትሆናለች። ይችን ቀጥለን በቃ በዚህ አይነት ካዘጋጀን በኋላ ወደ ሁለተኛው መስመራችን ጋር እንሄዳለን። ግልጽ ነው። 40 ሳንቲም እዚህ ጋር ቆፍራል የመጀመሪያው ከአምስት እስከ ሰባት ሳንቲም። ስለዚህ አሁንም እዚህ ጋር ትመጣና ሁለተኛው መስመር እናወጣለን፣ ቀጥ አድርገን እናወጣለን ማለት ነው። ጥልቀቱ ከአምስት እስከ ሰባት ሳንቲም መሆን አለበት። አዎ ጥሩ መስመሮችን አውጥታል። በየ40 ሳንቲም እና ከአምስት እስከ ሰባት ሳንቲም ጥልቀት ማለት ነው። ከዛ በመቀጠል የምናደርገው ነገር ምንድን ነው? ይሄ ኤንፒኤስ ቦረን የሚባለው ማዳበሪያ እንጥላለን። ቅድም ከአምስት እስከ ሰባት ሳንቲም አላልኩም? አሁን ይሄ ሰባት ሳንቲም ነው። ከዛ በመቀጠል ማዳበሪያ እንደዚህ ያደረግን እንጥላለን። ግልጽ ነው። ይህንን የመጀመሪያውን መስመር ካሳየሁ በኋላ የሚቀጥሉትን ደግሞ አንተ ትዘራልኛለህ። በመቀጠል ኤንፒኤስ ቦረኑ አድርጌያለሁ አይደለም? ይኸው አፈር እንደዚህ ይለብሳል። ግልጽ ነው። ምክንያቱም ከዘሩ ጋር መገናኘት የለበትም። የሚቀጥለውን ዘር ደግሞ እኔ ባልኩ መሰረት ማዳበር አጣጣልህን እስቲ ሰርታ አሳየኝ። ባቄላው ከማዳበሪያ በላይ ነው የምንጥለው። አዎ
ማዳበራ በሚደረግበት ሰዓት ማዳበራ መብዛት የለበትም። ምክንያቱም ማዳበራ ከበዛ ጥሩ ላይሆን ይችላል። የራሱን የቻለ ያህል መጠን መደረግ አለበት። አሁን ባቄላውን ከማዳበራው ጥዬ ከሄድኩኝ በኋላ በላዩ ላይ ማዳበራ ብጥልስ? እዛ ባቄላ ብጥልስ? ጥሩ ይሄ አይሆንም። ምክንያቱም ቅድም ከአምስት እስከ ሰባት ሳንቲም ጥልቀት ብያል አልኩም። ስለዚህ ማዳበራውን ከጣልን በኋላ አፈር የምናለብሰው ሁለት ሳንቲሜትሯ እንዳለች አፈር ለብሰናል። የምትቀረን አምስት ሳንቲም ነች አይደለም እንዴ? ከዛ በኋላ ያቺ አምስት ሳንቲሟ ደግሞ የምንጠቀመው ለባቄላዋ ነው። ግልጽ ነኝ አባባሌ? ተረዳኸኝ? ለዚህ ነው። ስለዚህ አብሮ መጣል አያስፈልግም። አፈር እያለበስክና አሁን ወደ ምንድን ነው የምንሄደው? ወደ ዘር መዝራት ነው የምንሄደው። ስንሄድ አንድ ዘር አሳይሃለሁ። ከአንድ ዘር አንድ ዘር ያለው ርቀቱ 10 ሳንቲም ነው። ግልጽ ነኝ? 10 ሳንቲም ነኝ። ይሄ ቅድም 15 ሳንቲም ነው ብያለሁ። ስለዚህ 10 ሳንቲም እንደው በግምት ይችን ያክል ብንቀንስባት 10 ሳንቲም ማለት ይችነች ማለት ነው። አንደኛው ዘር ይሄው እዚህ ጥለናል። 10 ሳንቲም ነው አላልኩም? ሁለተኛውን ዘር እዚህ እንጥላለን። አሁን አንተ በዚህ አይነት ስፋት ይሄን እንጨት ሁል ጊዜ አትመላልሰው፣ እንደዚህ እየጣልክ ትሄዳለህ 10 ሳንቲም። ግልጽ ነኝ? ይሄን በዚህ አይነት እንሄዳለን ማለት ነው። በሰራሁት አይነት እዚህ ጋር ዘሯን እየጣልክ ትሄዳለህ። ግልጽ ነው? በየአስራ ሳንቲም እኔ ደግሞ አፈር አለብሳለሁ። ይኸው እንግዲህ አሰራሮቹ በስነ ስርዓት ሰርተነዋል። አሁን የሚቀርህ ማሳ አለ። የተቀረችውን ማሳ በዚህ ባሳየን አይነት እርግጠኛ ነኝ በደንብ ገብቷል። ስለዚህ የተቀሩትን ማሳዎች አንተ ትጨርሳቸዋለህ። እኔ ወደ ሌላ አርሶ አደሮች ጋር ስለምሄድ ደህና ዋልልኝ። እኔ በጣም አመሰግናለሁ። ከፍ ያለ ምስጋና ነው። ለምን ዘር ብዛት ብዙ የሚጨርሰውን በትንሽ ቦታውን አሰራሩ ልትቆጥብልኝ ቻልክ። ስለዚህ በጣም አመስጋና የምሰጠው አሁን ማዳበሪያውም እዚህ አለ፣ ባቄላውም እዚህ አለ። የቀረው ማሳ በዚሁ ልክ አሁን ከዚችው ሳልወጣ ይህንን ወሰራለሁ። እሺ፣ አመሰግናለሁ። እኔም አመሰግናለሁ። እሺ፣ እኔ ቁፋሮ ያው ከአሁኑኑ ጀምሬ ልክ ባልከኝ መሰረት ልሰራ ነኝ። በቃ ቆያቸው አርሶ አደሮች፣ ዛሬ እንግዲህ ያየነው የቪዲዮ መልእክታችን ላይ የነበረውን የባቄላ አዘራር በስነ ስርዓቱ በትክክል አይታችኋል። ይህ ማለት እናንተም ልትተገብሩት ነው። ወቅቱም ደግሞ የዝናብ ወቅት ነው፣ ጥሩ ወቅት ነው፣ የባቄላ ምቹ ወቅት በመሆኑ ዛሬ ባያችሁት አይነት እኔም ድጋሚ እንደገና ላብራራላችሁ የቪዲዮ መልእክት ማለት ነው። በመጀመሪያ ደረጃ የባቄላ ማሳ ስናዘጋጅ ከሁለት እስከ ሶስት ጊዜ መታረስ አለበት። ይህም የሚሆነው ለስልሶ እንዲጠብቀው ነው። ካለሰለስ ነው በኋላ ምንድን ነው ማድረግ አለብን? የሚያስፈልጉ ነገሮች መቆፈሪያ፣ ባቄላ፣ ያው ማዳበሪያ፣ ኢንፒኤስ ቦረና ስኳር ያስፈልጋል። እያንዳንዳቸው ለሁሉም ተግባር አላቸው። የምንቆፍርበት መስመር ለማውጫ ነው። ምርጥ ዘር ባቄላ ደግሞ ጥሩ ዘር ለማግኘት ነው። ኢንፒኤስ ማዳበሪያው ደግሞ ለባቄላው ያገለግለዋል። ያው ማዳበሪያው ደግሞ ምንድን ነው አሽተ ነው ለብ ባለ ውሃ ትንሽ ስኳር ጨምረንበት ለብ ባለ ውሃ ላይ ካጠነፈፍ ነው በኋላ መጨረሻ ላይ በወንፊት ገልብጠ ነው እናሸዋለን። ስኳሩ ያስፈለገበት ምንድን ነው? ትንሽ ከተጨማደደ በኋላ እንዳያችሁትን በምስሉ ላይ ባቄላው እና ላዩ ላይ እንዲለጠፍ ነው። ከዛ በኋላ ይህንን ካደረግን በኋላ ቀጥታ ወደ ማሳችን ገብተን በቪዲዮ እንደተመለከታችሁት ማለት ነው፣ ወደ ማሳችን ገብተን የመጀመሪያ መስመር ከአምስት እስከ ሰባት ሳንቲም ጥልቀት ባለው ሁኔታ ቆፍረናል። ሁለተኛውን ደግሞ በ40 ሳንቲም ርቀት ሁለተኛው መስመር ቆፍረናል። በመጨረሻ ምንድን ያደረግ ነው ኢንፒኤስ ቦረኑ ማለት ነው ማዳበሪያዋን መጀመሪያ ከአምስት እስከ ሰባት ባልናችሁ እንዳያችሁትም ማለት ነው በአምስት እስከ ሰባት ጥልቀት ባል ነው መጀመሪያ ማዳበሪያ ዘራን። ከዛ በኋላ ደግሞ አፈር አለበስ ነው። ከዛ በኋላ ደግሞ ባቄላ የታሸው በህያው ማዳበሪያ የታሸውን ባቄላ በየ10 ሳንቲም ከባቄላና በትክክል እንደተረዳችሁት እርግጠኛ ነኝ በቪዲዮ መልእክቱ ላይ ማለት ነው በየ10 ሳንቲሙ አስቀምጣችሁታል። ከዛ በኋላ
እንደገና አፈር አልብሰናል ስለዚህ ቀደም ተከተላችን መስራት የለበትም ቀደም ተከተላችንን ስላያችሁት እናንተም በተግባር ተሰሩታላችሁ የሚል ነገር አለን በቀጣይ ፕሮግራማችን እስከምንገናኝ ድረስ ደህና ሰንብቱልኝ